ትላንት በቅዱስ ጳውሎስ ሆስፒታል በቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅ በአንዳንድ የባለሙያዎች ያልተገባ ትዕዛዝ በተፈጠረ ስህተት ዛሬ ከ25 በላይ የሚሆኑ የሕክምና ባለሙያዎች በለይቶ ማቆያ ሆነው ውጤታቸውን እንዲጠብቁ ተገደዋል። ይህንን በተመለከተ ተከታታይ መረጃዎች ለማግኘት ባልደረባችን ስለሺ ሽብሩ ብዙ ጥረቶች አድርጓል። የደረሰበትን አብረን እንሰማዋለን። ስለሺ እንዴት ዋልክ? ሰላም ዋልሽ፣ እንዴት ነሽ? ዋልክ እንዴት ነው? ይሄ የኮሮና ቅሌት በቅዱስ ጳውሎስ ሚሊኒየም ሕክምና ኮሌጅ ሲካሄድ የሰነበተውን በቅርበት ተከታትለዋልና ምን ይመስላል? እኔ የኮሮና ስካንደል ይሉታል ፈረንጆች እንዲህ አይነት ነገር ሲፈጠር፣ አንቺም ታውቂያለሽ፣ የቅዱስ ጳውሎስ የኮሮና ቅሌት ሊባል የሚገባው ይመስለኛል። በሕክምና ቦታዎች ላይ ሶሻል የሚባል ነገር አለ። ምን ማለት ነው ሶሻል? ሶሻል ለምሳሌ እዛ ሆስፒታል ውስጥ ያለ ባለሙያ ወይ የሚቀርበው ሰው ወይ ዘመዱ እንዲህ አይነት ችግር ውስጥ ሕክምና ከፈለገ በቀላሉ ሕክምና የሚያገኝበት ሰፊ እድል መደበኛውን የካርድ ማውጣት የጊዜ መጠበቅን ሳይከተል ቀጥታ የሚገባበት እሱን ሳይከተል በቀጥታ መጥቶ አድሚት የሚደረግበት ሁኔታ ሌላ ቦታ ላይ አሁን ሌላ ሰዎች ከወረዳ ላይ ካለ ለምሳሌ በዚህ ኬዝ ዱከም ነው። ዱከም ያለ የጤና ጣቢያ ወይም ሌላ ሆስፒታል እዛ አካባቢ ካለ ሪፈር ሲባሉ እኔ አልችልም ከአቅሜ በላይ ነው እና የሚመለከተው ሲባሉ ወደ ጳውሎስ ትልቅ ሆስፒታል ነው፣ ጳውሎስ ሜዲካል ኮሌጅ ነው፣ ወደዛ ይመጣሉ። እኚህ ግን ሴት በቀጥታ ነው የገቡት። በሶሻል በሚባለው ስርዓት መሰረት ማለት ነው። ችግር የለውም በሶሻል መግባት። ግን በሶሻል ሲገባ እዛ ያሉ የድንገተኛ ሕክምና መስጫ ውስጥ ያሉ ስለሺ፣ እንግዲህ ለተመልካቾች ክሊር ለማድረግ ሶሻል ማለት ቤተሰብ አላቸው ማለት ነው። በቤተሰባቸው አማካኝነት ካርድም ሳያወጡ ምንም ጊዜ ሳይፈጅባቸው በቀጥታ ሕክምናውን አገልግሎት አግኝተዋል ማለት ነው ከዱከም መጥተው። እና በዚህ ድንገተኛ ሕክምና ነው መጀመሪያ የምትቀርቢው። ድንገተኛ ላይ ያሉ ባለሙያዎች ኬዙን አይተው ሴትዮዋን ተጠራጥረዋቸዋል። ይሄ ነገር የኮቪድ-19 ምልክት ያሳያልና ወደ ሌላ ቦታ መደረግ አለባቸው። እዚህ ላይ ነው ስህተት የተፈጠረው። የፌስቡክ ገጻቸው ላይ አውጥተውታል ትላንትና። እኛ ዜና ከሰራን በኋላ የቅዱስ ጳውሎስ ሆስፒታል የፌስቡክ ገጹ ላይ ከሱ ላይ ማየት እንችላለን። ታነቢልን? አዎ፣ ምንድን ነው የሚለው? የዱከም ነዋሪ የሆኑት የ65 ዓመት ሴት በሌላ ተጓዳኝ ህመም ምክንያት በሆስፒታላችን ለአንድ ቀን ቆይተው ነበር። ይሁን እንጂ የኮሮና ቫይረስ በሽታ ምልክት በማሳየታቸው የላብራቶር ምርመራ ተደርጎላቸው ቫይረሱ እንዳለባቸው ተረጋግጧል። ታማሚዋ በአሁኑ ሰዓት በኮተቤ ኤካ ሆስፒታል ቀጣይ ህክምናቸውን እንዲከታተሉ ተልከዋል። ለታማሚዋ የህክምና አገልግሎት ሲሰጡ የነበሩ በርካታ የጤና ባለሙያዎች መካከል በወቅቱ አስፈላጊውን አልባሳት ወይም ፒፒኢ አልተጠቀምንም ወይም አጠቃቀማችን በቂ አይደለም ያሉ 7 ባለሙያዎች ተለይተው ክትትል እየተደረገላቸው ይገኛል። ከነዚህ ባለሙያዎች መካከል 2 ታማሚዋን በቅርብ ሲከታተሉ የነበሩ ናቸው። እኚሁ ሴት በዛሬው ዕለት ትላንትና የወጣ ስለሆነ ነው። በዛሬው ዕለት የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ መግለጫ የሰጡት 44ኛዋ ታማሚ መሆናቸው ይታወሳል ይላል። ይሄ ትላንትና የወጣ ነው። እዚህ ላይ ነው አሁን አስፈላጊውን አልባሳት ሳይለብሱ ተባለ። እኚህ ሴትዮ ባለሙያዎቹ እንደሚሉት ኃላፊዎቹ ሴትዮዋ ተመርምረው ኔጌቲቭ ናቸው ብለው ዋሽተውናል ነው ምንድን ነው ያሉት? እስቲ ያነጋገርካቸው ሰዎች ምን አሉ? ድምፁን ወደ በኋላ ላይ እንሰማዋለን ግን ሲመጡ እዚህ እንትን ላይ ያሉት ኢመርጀንሲ የድንገተኛ ያሉት የሚያሳዩት ሲምፕተም ምልክቶቻቸው ከኮቪድ ጋር የተያዘ ስለሆነ ሌላ አይነት ይሄ ሲቪር የሆነ ሕክምና ወደሚሰጥበት ይሂዱ ሲሉ ኖ ነው የተባለው። ኖ ሴትዮዋ ተመርምሯል፣ ኔጌቲቭ ናቸው። አይሆኑም ያሏቸውን አካላት ያውቃሉ? ያውቃሉ፣ ስምም ጠቅሰዋል። እኛ ለሚዲያ ፐርፐዝ አናውለውም በሚል ነው እንጂ
ስማቸውም የተጠቀሱ እዛው በቅርባቸው ያሉ የሶሻል ሰዎች መሆኑ የአስተዳደር ሰዎች እንዲሁም ከኮቪድ-19 ጋር በተገናኘ የተቋቋመው የግብራኤል የሆስፒታሉ ኃላፊዎችም ስማቸው ይነሳል ከዚህ ጋር ተያይዞ። በነገራችን ላይ ከነገም ዝርዝር ነገሮችን እንሰራለን። ተከታታይነት ያለው ፎሎው አፕ ስቶሪ እንሰራለን። ዛሬም እንቢ ብሎ ነው እንጂ ከሆስፒታሉ የበላይ ኃላፊዎች ጋር ለመገናኘት ብዙ ሞክረን ነበር እና አይሆንም ብለውን እዛው ICU ይሄ የጽኑ ህሙማን መከታተያ ውስጥ እንዲገቡ ነው የተደረገው። እንዲገቡ ሲደረግ ኔጌቲቭ ናቸው ተብሏል። እነዚህ ህክምና ባለሙያዎች ኔጌቲቭ ናቸው ስለተባሉ properly ለኮቪድ-19 የሚውለውን ልብስ አለበሱ። እጥረትም አለ አይጠበቅባቸው መልበስ። በዚህ የተነሳ ከእኚህ ህመምተኛ ጋር በቀጥታ ግንኙነት አላቸው የተባሉት ከ10 በላይ ሰዎች እነሱ 7 ይበሉ እንጂ እኛ ባለን መረጃ ከ10 በላይ ሰዎች ሆቴል ውስጥ በለይቶ ማቆያ ሆቴል ውስጥ ሲሪየስሊ እየተጠበቁ ነው ያሉት። ሌሎች ደግሞ ከነዚህ ሰዎች ጋር ደግሞ በሁለተኛ ደረጃ ተነካክተዋል የተባሉት እዛው በህክምና ኮሌጅ ውስጥ በሚገኝ የማሰማሪያ ህንጻ ውስጥ ተጠብቀው ያሉበት ሁኔታ ነው ያለው። እንግዲህ እነዚህ ሰዎች ከቤተሰቦቻቸው ጋር ተገናኝተው ነው የሚሆነው። ድምጹን ሰምተን እንመለስና የተገናኙ የሰማናቸው አንዳንድ ድምጾች ከቤተሰብ ጋርም መገናኘታቸው ከቤተሰብ ውስጥ እያሉ እሁድ ስራ አድረው ሰኞ ወደ ቤተሰቦቻቸው ጋር ሄደው አንተም ተገናኝተ ነበር ና ተብለው የተጠሩ አሉ። አድምጠን ነው መልስማ። ወልጅቷ አድሚት ስቴት ጋር አድሚት እንድትሆን ተፈቀደን ማለት ነው። ግን አሁን በኮቪድ ምክንያት የኛ ኢቲዩ እና ሌላ ኢንቪቴሽን የሚባል ቦታ ላይ ደግሞ ሌላ ኢቲዩ ከፍተናል። ስለዚህ እኛ ጋር አድሚት እንደማትሆን እና ሌላ ኢቲዩ ጋር አድሚት እንደምትሆን ተነጋገርን። ከዛ በኋላ ልጅቷ ሌላ የኛ አስታፎች ወዳሉበት ወደዛ ተዘዋወረች ማለት ነው። ስለዚህ እዛ አድሚት ተደረገች። ዞሮ ዞሮ የኛ አስታፎች ኮንታክት ተደረጉ። አድሚት ከሆነች በኋላ በነጋታው ነው ውጤት የሚነግሩን። ፖዚቲቭ እንደሆነች ድጋሚ መልሰው 12 ሰዓት ባልሞላ ጊዜ ውስጥ ፖዚቲቭ ናት ብለው ነገሩን ማለት ነው። የት ነው የተመረመረችው? እዛው እናንተ ጋር ጳውሎስ ነው ወይስ ሌላ መመርመሪያ ቦታ ሄዳ ነው? እዛው እኛ ጋር እዛው ፓስተር እዛው አይደል ያለው። እኛ ጋር ሳትገባ ኢመርጀንሲ መርምረው ነው ይላኳት እኛ ጋር። ከዛ ግን ለኛ ምን አሉ? ኔጌቲቭ ነው አሉ ማለት ነው። እኛ ማን ይመርምር እንዴት ኔጌቲቭ ይሁን ታናቅ እንግዲህ ሱፐርቪዥን ስለላለን ብቻ ኔጌቲቭ ሆና ተቀበለ። ሙሉ አይቺው ስታፍ እንትን ማድረግ መመስከር ይችላል ይሄንን ምንም ችግር የለውም። ለዚህ ነበር ምክንያቱም ሁላችንም። ስለዚህ እሱ ኔጌቲቭ ነው ሲለን እኛ እነሱ ማመን ስላለብን ያን አደረግን። ከዛ በኋላ በነጋታው ደውለው ፖዚቲቭ ነበረች ልጅቷ ስለዚህ መምጣት አለባቸው አሉ። እኛ ቤተሰብ ጋር ኦልሬዲ ገብተናል፣ ብዙ ሰው አግኝተናል ማለት ነው። ከዛ በኋላ ፖዚቲቭ እንኳን ሆነን ቢሆን ብዙ ሰው አግኝተናል። በጣም ብዙ ሰው ነው የተነካካው። ከዛ በኋላ እንግዲህ የሆነው ነገር አሁን ያለ ነው አይዞሌሽን ነን። በሁለት አይነት ተከፍለለን ነው እግር ተደረግ ነው። እሺ፣ በምን ተከፈላችሁ? ልጅቷን ቀጥታ ያገኘኋት እና እሺ ማለት ከእሷ ጋር ያደረ የባለ እዛ የተመደበ ሰው ማለት ነው። እና ደግሞ በሁለተኛ ዙር ደግሞ ልጅቷን ያገኟትን ሰዎች ባለሙያዎች ያገኟቸው ሰዎች ማለት ነው። እና እኔ አሁን ከነዛ ውስጥ ነው ያለው። ሁለተኛው ላይ ካዥዋሊቲ ከምንባለው ውስጥ ነው ያለው። እዛው ሆስፒታል ውስጥ ናችሁ? እዛ ሆስፒታል እኛ ያለነው አሁን ሁለተኛ ደረጃ ብዙ የኢንዳይሬክት ሰዎችን ያገኘ ናቸው። እነሱ ያለነው እዛው ጳውሎስ አካዳሚ ያለው ማስተማሪያ ኮሌጅ። አዎ፣ እዛ ተደርገናል። አይዞሌት ተደርገን ያለነው እሱን ራሱ በስንት መከራ መሰለ ዝም ብሎ አዚሬት መደረግ አይችልም ሰው ምናምን ተብሎ እኛ ለቤተሰባችን ፈርተን ነው እንጂ እንድንሄድም አድርገው ነበር። ወደ ቤት እንድንሄድም አድርገው። የተገናኘ ሰው አለ? ከቤተሰቦቹ ጋር የተገናኘ ሰው አለ ከእናንተ ውስጥ? አሁን ለምሳሌ እኔ ያለሁበት ግሩፕ በግሩፕ ነው የሚሰራው። እኔ ያለሁበት ግሩፕ እሁድን ውዬ ከዛ ቤት አድሬ ነው ሰኞ ጠዋት ፖዚቲቭ ተብሎ የተደወለልኝ። እና አብዛኞቻችን ቤት አድረን ይመጣል። እንደው ምን ያስተምረናል? የት ጋ ነው ስህተቱ? ኃላፊነቱስ የማን ነው? መቼስ አንድ ነገር እንዲህ አይነት ነገር ሲፈጠር በዚህ ዘመን ተጠያቂነት ሊኖር ይገባዋል፣ ሌሰንም ሊሆን ይገባዋል። እና ምን ትላለህ? እስኪ መጀመሪያ ይሄ መዋቅር ሲዋቀር እንደ ኮቪድ አገራዊ መዋቅር አለ አይደል? ከላይ ይመጣ ከዛ እንደ ጳውሎስ ደግሞ የሚመለከተው አካል አለ። ያ ነው ኬዞችን እያጠራ የሚያስገባ
በስነስርዓት ትሪያጅ ላይ ትሪያጅ ምን ይደረግ ተብሎ ሴትዮ ምን አላት እንዴት ስለዚህ ከኮቪድ ጋር ምን ያገናኛታል ተብሎ አይደንቲፋይ ኬዞችን አይደንቲፋይ የሚያደርግ የራሱ አካል አለ። አዎ። እቺ ሴት ደግሞ ሶሻል አላት። በዛ መንገድ መሰለኝ ያመለጠችው ኢመርጀንሲ እኔ እርግጠኛ ያሉ የሚመረጃ ግን ኢመርጀንሲ አልገባችም የሚሉ ጓደኞች ኢመርጀንሲ ያሉ እንደዛ ነው ችሉኝ ነበረ። በሶሻል ነው የመጣችው? በሶሻል ነው እንደዛ አይነት ነገር ነክቼ ያለው። እና ፒፒኤ አሁን ለምሳሌ እለ የሚወራው እና አሁን ለምሳሌ ፓውሎስ የለቀቀው መረጃ የሚለው ምንድን ነው? ፒፒኤ ባለመጠቀም አጠቃቀም ችግር ብሎ ነው የለቀቀው። አንደኛ ኔጌቲቭ ብለው አስገብተው ጳውሎስን እንደምናውቀው እኛ ኔጌቲቭ ብለህ ካስገባ ከዛ በኋላ የምታደርገው ጥንቃቄ ምንድን ነው? ፌስ ማስክ ያናል ማባከን የለብህም። በጤና ባለሙያ ወደፊት የሚሄድበትም ችግር አለ። ስለዛ ያንን እኛ ኮንሲደር በማድረግ እንደፈለግን ፌስ ማስክ ማውጣት አንችልም። ኔጌቲቭ ከተባለ ሰው ማለት ነው ፌስ ማስክ እንደፈለገ ማውጣት አንችልም። የኤፕረኖች ማውጣት አንችልም። የተለያዩ ሰውነት መሸፈኛ አካሎች ማውጣት አንችልም። ግላብ ብቻ መጠቀም ነው የምንችለው። እና ያ ባልተሟላበት ሁኔታ መረጃ የለቀቁት መረጃ ራሱ ፒፒ ባለመያጠቃቀም ችግር ብሎ መልቀቅ፣ ይሄ በጣም ትክክል ያለ ነገር ነው። ያ በጣም ብዙ ቅሬታ አስነሳለ ማለት በባለሙያዎቹ እዛ ጳውሎስ ባለ ነው ማለት ነው። እና ወደ መፍትሄ ብትመጣ ምንድነው መፍትሄ መሆን ያለበት? ትክክለኛ አካሄዱ ትክክለኛ የሚያቅ ሰው መኖር አለበት። ሁለተኛ እዛ ከፓስተር ካለ ውጤት ሲመጣ እኔ ነኝ ብሎ በስነስርዓት ኃላፊነት የሚወስድ አካል መኖር አለበት ለውጤቱ። አሁን ገብቷል። ልክ ስንጠይቅ ኔጌቲቭ ማን ያለ ስንል ሁሉም እኔ እንትና ነው ያለኝ እንትና ነው ያለኝ እንትና ነው ያለኝ እያሉ አሁን ማንም እንይዘው አካል ራሱ የለም። እና እነዚህ ነገሮች መስተካከል መንገዶች ጥርት ያሉ መሆን አለባቸው። በስነስርዓት ሶሻልም ቢሆን ይታከማል፣ ግን በስነስርዓት መታከም ነው ያለበት። በህግ የሚፈቅደው መንገድ ነው መታከም። እኛን በሽታ ሳያጋለጥ ነው መታከም ያለበት አይደል? እውነት ነው፣ እውነት ነው። እንደውም ትላንትና ያናገርኳቸው አንድ ዶክተር ስሜን አትግለጽ ብሎኛል። አክቹዋሊ ይሄ ነገር አይሆንም፣ ይሄ ሲቪር የሆነ አኪዩት የሆነ የሪስፓራቶሪ ሲንድረም ወይም ኒሞኒያ ስለሚያሳይ ብለው ፍራቻቸውን ስጋታቸውን ገልጸው ነበረ። የሰሟቸው አልመሰለኝም። ምንም አልክ። ሴትዮዋ ኒሞኒያ አላቸው። ኒሞኒያ ማለት ደግሞ ሳርስ፣ ይሄ ኮቪድ መጨረሻ ላይ ከሚያስከትለው ጉዳቶች አንዱ ኒሞኒያ እና ይሄ ኤአርዲስ የምንለው አኪዩት ሪስፓራቶሪ ዲስትረስ ሲንድረም ይኖራቸዋል ፔሸንቶቻችን። ስለዚህ አሁን ቀጥታ ፔሸንትን ኮቪድ ብለህ ከምትጠረጥር እነዚህ ኒሞኒያ እና ኤአርዲስ ያላቸው ፔሸንቶች በመለየት ከዛ ኮቪድ ተስትክክል ናቸው ማለት ነው። ኒሞኒያ ያላቸው ታካሚዎች ተስትክክል ናቸው። ኤአርዲስ ያላቸው ታካሚዎች ተስትክክል ናቸው። እንደዚህ በሚሆንበት ጊዜ አንደኛ ትሪያጅ ላይ መለየት ይኖርብሃል። ከዛ ሁለተኛ ደግሞ ምርመራ አድርገህ ነው አርቲስት እንደዚህ አይችው ምናምን ስታስገባ ገብቷል። አይችው ያለ ባለሙያ በጣም ውስጥ ነው፣ ብዙ ተነሳል የለም በዛ። እነዛን ኢንጀክት ከማድረግ በፊት ባለሙያ ለይተህ በስነስርዓት ውጤት ቢያንስ አንድ ውጤት ልከህ ከዛ በኋላ ኮንፈርም ሲሆን ነው ወደ አይችው መግባት ያለበት እንጂ ምንም በሌለበት ይኸው እንግዲህ ስንት ከአስራ ምናምን በላይ የአይችው ሰራተኛ አሁን አይዞህን ተደርጓል። አይችውን ብታየው አሁን መተህ በሚገርም ሁኔታ ሶስት አራት ነርስ ነው እያደረ ያለ ስራ ግራ። ምን ያህል ትሆናላችሁ አሁን እዚህ አይዞሌትድ ሆናችሁ የተቀመጣችሁት? ሆስፒታሉ ፌስቡክ ፔጁ ላይ ሰባት አካባቢ ብሎ ነው ያስቀመጠው። በጣም ሽታ ተመረጃ። ትላንት እንኳን ሆቴል እንኳን ያሉት በጣም ሀይል ሪስክ ተብለው አስር ናቸው። ይሄ ምነግር የነርሶች ብቻ ነው። እኛ ጋር እዚህ አንድ ትንሻ፣ እኛ ደግሞ አስራ ምናምን ወደ አስራ አምስት በላይ ነን እዚህ አካዳሚ ያለ ነው ማለት ነው። ፊዚሽያንም አለ። ፋርማሲ አንድ አምስት ነበሩ። ፋርማሲ ማለት የሶሻሉ አካባቢ ሰዎች ናቸው። አዎ፣ ሶሻል አካባቢ ነበር ልጁ ሶሻሉ። እና እነሱም ወደ አምስት አሉ። በጣም ቁጥሩ ወደዛ አይቺ ኦልሬዲ ወደ ሀያ ምናምን ሰው እዚህ ያለ ነው። አሁን እየገባን እየሰራ ነው። ኢንዳይሬክት የሆኑ ሰዎች እዛ እጥረት ስላለ አይቺ ብለን እየገባን እየሰራን እያገዝን ያለ ነው። እግዚአብሔር ከእናንተ ጋር ይሁን። እንደው አዲስ ነገር ካለ መልሼ እደውላለሁ እባክህ። እግዚአብሔር ይስጥልኝ። ስለሺ በጣም የሚያስደነግጥና የሚያሳዝን ነው የሰማ ነው። ከአንድ ትልቅ ሆስፒታል በተለይም ደግሞ የሕክምና ኮሌጅ ተብሎ በሀገራችን ከተመዘገበው ውስጥ እንዲህ አይነት የሙያ ግድፈት የሚጠበቅ በፍጹም አይደለም። ምንድን ነው ይሄ የሚያመለክተው?
ወል በዚህ ወቅት ይሄ ክራይስ ወቅት ነው ያለነው ዓለም አገራችንም ክራይስ ወቅት ነው ያለነው ይሄን ደሞ የክራይስ ምንድነው ባማርኛ ውድቀት ሽብር አው እንደሱ አይነት እንትን ውስጥ ነው ያለነው ሶ በጥንቃቄ ነው መራመድ መሄድ ያለብን እና ደሞ የማን ኃላፊነት ነው ይሄው እንትኑ ላይ ድምፁ ላይ እንደሰማሹ ክደውናል ይላል እኛ አላላችሁ የሚሉ አሉ ሲሉ የተሰሙ ሰዎች መግፋት ማን ነው እሱ የማን ኃላፊነት ነው እንዴ አይነን ነገር ሲሪየስሊ ኢስ ስካንደል ነው ቅሌት ነው ሪሊ ልክነ እዚም ጋር ያወጡትን የቅዱስ ጳውሎስ ሆስፒታል የሚሊኒየም ህክምና ሆስፒታል ያወጣው መግለጫ ራሱ የሚለው ምንድነው አልተጠቀምንም ወይም አጠቃቀማችን በቂ አይደለም ያሉ ለምንድን ነው ያሉ ውስጥስ የሚገባው የማንስ ኃላፊነት ነው ይሄን ነገር ማዘጋጀት የራሱ ኃላፊነት አይሆንም እንዲለብሱስ ማድረግ ማስገደድ ያለበት ራሱ አይደለም ወይ እቃዎች ውስጥ ተሟልቶላቸዋል ወይ እና እንትኑ ላይ ያለው እዚህ ፌስቡክ ገጻቸው ላይ ያወጡት ኃላፊነት ከመስማው ተቋም ወይም ደግሞ ኃላፊነት ከመስማው የሥራ ኃላፊ የወጣ አይመስልም አው እሱን ነው የሚመስለው ያማረኛዎቹ አደራደር ኃላፊነትን ወደ ሌላ ለመሸሽ የተደረገ ነው የሚመስለው የዚህን ፕሮግራም ነው ቴሌቪዥን እንደተረዳው የዚህ ፕሮግራም አላማ ሰዎችን በተናጠል ስተታቸውን ማንሳት ሳይሆን ይሄ ስተት ሁለተኛ እንዳይደገም ነው ስለዚህ እንዴት ነው መከላከል ያለብን መንግስት ምን ማድረግ አለበት ጤና ጥበቃ ሚኒስትር እንደዚህ አይነት ስተቶች እንዳይደገሙ ምንድነው ማድረግ ያለበት እኔ በዋናነት እኛ ጋር ብዙ ጊዜ የሚጎለው ነገር ተጠያቂነት ነው ይሄንን ነገር ያደረገ አካል ኃላፊነቱ ሊወስድ ይገባል ራሱን በግሉ ኃላፊነቱን ወስዶ ሪዛይን ማድረግ አለበት ሪዛይን ማድረግ አለበት አለበለዚያም የሚጠይቀው አካል ሊጠይቀው ይገባል የስንት የሜዲካል ባለሙያዎች ህይወት ነው አደጋ ላይ የወደቀው ከነሱም አልፎ የቤተሰቦቻቸው ህይወት አደጋ ላይ ወድቋል ሄደው ከኚ ህመምተኛ ጋር ተቀላቅለው ተነካክተው ሄ ባልተጠበቀው ሁኔታ ራሳቸውን ባልጠበቁበት ሁኔታ ተገናኝተው እንደገና ወደ ቤተሰቦቻቸው ጋር ሄደዋል ይሄ ማለት ምን ማለት ነው ለዚህ ሳምበዲ ኃላፊነቱን ሊወስድ ይገባል ኃላፊነት መውሰድ ማለት ደግሞ ምን ማለት እንደሆነ መንግስትም ሊያሳይ ይገባል መንግስት ራሱ ጠቅላይ ሚኒስትሩ ራሳቸው የጤና ጥበቃ ሚኒስትሩ ራሳቸው እዚህ ነገር ላይ መግለጫ ሊሰጡበት ይገባል እንዲህ አይነት ግድፈት መፈጸም ዋጋ ያስከፍላል ብዙ ዋጋ ነው የሚያስከፍለው እኛ ጋር በጣም ጥቂት የሆኑ የህክምና ባለሙያዎቻችን በዚህ በአንድ ኃላፊዎች ስህተት ወይም እንዝላልነት ወይም ስካንደል ወይም ቅሌት ይሄ ሁሉ ነገር መድረሱ ከ30 ከ40 በላይ የህክምና ባለሙያዎቹን ተጠብቀው ተለይተው ነው ያሉበት በሁለተኛ ደረጃ የተለዩት ቅድም ድምጹ ላይ እንደሰማነው እየሄዱ እያገዟቸው ነው እሱን ለላነሳለ ነበር እንደሰማሁት እኔም ድምጹ ላይ ተጠብቀው የኖሩም ደግሞ የስራ ጫና ስላለና የሰራተኛ ጥረት ስላለባቸው እየወጡ ህክምና እየሰጡ ተመልሰው እየገቡ ነው ተመልሰው ወደ ለይቶ ማቆያ ይገባሉ ህክምና እየሰጡ አይሲ ውስጥ 2-3 ሰዎች አድሩ ማለት ይሄ ኢንቴንሲቭ ኬር ዩኒት ነው የጽኑ ህሙማን ማቆያ ክፍል ውስጥ የሰዎች እጥረት አለ የድንገተኛ አደጋ እንትኖች ስፔሻላይዝ ያደረጉ ሰዎች እጥረት አለኛ ጋር እነሱ ናቸው እንት ያሉት እየተበከሉት እንደውም ፋርማሲስቶች 5 በለይቶ ማቆያ አሉም ይባል ሰምቻለሁ ልክ ነው አሉ ይሄ የሶሻሉም ከፋርማሲዎች አካባቢ እንደመጣ ነው መረጃ ያለን አና በጣም ጥሩ ነገር እንደ ሶሳይቲው የኛ ማህበረሰብ መናገር ጀምሯል ድሮ ድምጼና ተሰድ ስሜና ተጥቀስ ይባል ነበር ይሄ መሆን የለበትም ማንም ሰው በመናገሩ ምንም ነገር ሊደርስበት አይገባም እውነት እስካለው ድረስ ማንም ሰው ተናግሬ የሆነ ነገር ይደርስብኛል ብሎ ማሰብ የለበትም እንደሱ ብሎ ካሰቡ አናቆመው ችግሩም ይቀጥላል በቃ ተያይዘን ነው ወደ ስተት በስተት ሆነን የምናልቀው ስለዚህ አንድ ነገር በሚመጣበት ጊዜ ዛሬ የግል ሚዲያዎች ብዙ ነን የመንግስት ሚዲያዎች እንዲህ አይነት ነገር አይተነፍሱትም የሆነ መፍትሄ ሲገኝ ብቻ እንዲህ ነበር መፍትሄ ተገኝቷል ነው
መፍትሄ ከመገኘቱ በፊት እንደውም ሚዲያው በተቻለው መጠን ከመንግስትም ከህዝብም ቀድሞ አጀንዳ ሴት ማድረግ ነው መቻል ያለበት እንጂ በተፈጠሩ አጀንዳዎች ወይ በሚፈጠሩ አጀንዳዎች መንከባለል ሳይሆን እንዲህ አይነት ነገሮች ሊከሰቱ ይችላሉ ብሎ ኢን አድቫንስ ሚዲያው መስራት አለበት። እሱን እንኳን ማድረግ ቢያቀተን የተፈጠሩ ነገሮችን እውነተኛና ሚዛናዊ ሆነን ይዘናቸው ወደ ማህበረሰባችን መውጣታችን ሊለመድ ይገባል። በጣም ልክ ነህ። እንግዲህ በአሁን ወቅት መንግስትም ከፍተኛ ጥረት እያደረገ ነው። ተያይዘን መውደቅ ሳይሆን ተያይዘን ማለፍ አለብንና ስህተቶች በተለይ ደግሞ ሊወገዱ የሚችሉ ሊቀረፉ በሚችሉ ስህተቶች ይህንን ያህል ባለሙያ ማጣትና በርካታ ቤተሰቦችን ደግሞ ለሰቀቀን ለስጋት መዳረግ በፍጹም አግባብ አይደለም። መንግስትም የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ሆስፒታልም ምላሽ ይሰጠናል ብለን ከዚሁ ጋር በተያያዘ የሚመለከተውንም ኃላፊነት የሚሰማውም ወገን ጥፋቱን አምኖ ሁለተኛ እንዳይደገም ከስህተቱ ሌሎች እንዲማሩ የሚያደርግበት መንገድ ይፈልጋል ብዬ አስባለሁ። እንግዲህ ዛሬ ከዚህ በዘለለ የከተማችን ትልቁ የአትክልት ገበያ ለመጀመሪያ ጊዜ ተሻግሮ ወደ ጃንሜዳ ይሄዳል። እንደው በዚህ ላይ ያለ አስተያየት ምንድን ነው? የሚሄድበት አላማስ ምንድን ነው? አትክልት ተራ ፒያሳ ለዝንተ ዓለም የኖረ ነው። ያ አትክልት ተራ ግን በጣም የተጨናነቀ ሁኔታ ነው ያለው እዛ። እዛ ውስጥ በተጨናነቀ ሁኔታ ከሚኖር ከንቲባውና የማዘጋጃ ቤቱ የተሻለ አማራጭ ብለው ያዩት ጃንሜዳን ነው። ግን ጃንሜዳ ጥሩ ነው ብዬ አላምንም እኔ። ምክንያቱም ትራንስፖርት ተስተጓጉሏል። አሁን እንደ ልብ በቤታችሁ ሁኑ ተብሏል። ከአቃቂ ጃንሜዳ የሚሄድ ሰው ወይ ኮልክፌት ቅራኒዮ ጃንሜዳ የሚሄድ ሰው ከቦሌ ከግርጂ ጃንሜዳ የሚሄድ ሰው እጅግ በጣም ከባድ ነው አሁን ባለው የትራንስፖርት ሁኔታ። ሶ ለኔ የተሻለው አማራጭ ከዚህ በፊትም ስናወራ ነበር፣ በየክፍለ ከተማው ሴንተር የሆኑ ቦታዎች ላይ ቢደረግ። አሁን ይሄ ሸማቾች የሚባል ነገር አለ። ሸማቾች በብዛት አሉ። ወደ ሸማቾች ቀረብ ቢያደርጉላቸው ነዋሪው በግር ርቀት በግር በወኪንግ ዲስታንስ እነዚህ ነገሮች ሊያገኛቸው ይችላል። አሁንም ጃንሜዳ ሩቅ ነው። የተሻለው አማራጭ ብለው አይተውት ይሆናል ብዬ አስባለሁ። ግን ከዚህም የተሻለ ሌላ አማራጮችን ቢያዩ እመርጣለሁ እኔ በግሌ። ካንተ ሀሳብ ጋር በጣም እስማማለሁ። ሀሳቡ በጣም ጥሩ ነው፣ እየተሰራ ያለውም ትልቅ ነገር ነው። ግን 10 ክፍለ ከተሞች አሉ። ለ10ም ክፍለ ከተሞች ለእያንዳንዳቸው አማካይ የሆነ ቦታ ተዘጋጅቶ በዛ ቦታ ቢሆን እዳው የሌለበት ክፍለ ከተማም ለበሽታው የሚጋለጥበት መንገድ እየጠበበ ሰውም የሚጓጓዝበት ጊዜና መጓጓዣውም እየቀለለ ይመጣል የሚል ሀሳብ ነው ያለኝ። በጣም ልክ ነህ። ከዛ በተጨማሪ ደግሞ ምናልባት ከንቲባው እያደረጉት ያለው ትልቅ ስራ እንዳለ ሆኖ የተሰበሰበውን ነገር በማከፋፈል ደረጃ ወይም ለሚገባቸው በመውሰድ ደረጃ ምን ያህል ሰርተናል ብለህ ታስባለህ? ምን የሰማነው ነገር አለ? ወይ ገና ነው ገና ነው። ግን ጥረቶች አሉ ጥረቶች አሉ። ይሄንን በተቀናጀ ሁኔታ ለሚፈለገው ኒዲ ለሆኑ አካላት ደርሷል የሚል እምነት የለኝም። ዛሬም ዜናችን ላይ ነበር አስናቀ ሄዶ የሰራው። እንደውም ሰብሳቢ ነን እያሉ ፍቃድ የሌላቸው ሁሉ እየሰበሰቡ ተገኝተዋል። ሰብስበውም የክፍለ ከተሞች የያዟቸው አሉ። እሱ ላይ ችግር አለ። ሲሪየስሊ መታየት ያለበት ይመስለኛል። ሌላው እንደው ከፍቅር ሲልኝ ማንሳት እንፈልገው ሁለት ነገሮች አሉ። አንደኛው ዛሬ 260 በላይ ሰዎችን ለመጀመሪያ ጊዜ በጣም ብዙ ሰዎች የመመርመር አቅማችን ከፍ እያለ መጥቷል። ከመቶ በታች ነበረ፣ ከ200 የዘለለው ዛሬ ነው። 8 ሰዎች ቫይረሱ ተገኝቶባቸዋል። አንደኛው እንደውም የ9 ወር ህፃን ልጅ መሆኑን ሰምተናል። በጣም ያሳዝናል። ግን እስካሁን ድረስ አብዛኞቹ
ህመምተኞች ከቫይረሱ ጋር ያሉ የኮሮና ቫይረስ ያለባቸው ሰዎች ከውጭ የሚመጡ ናቸው። ይሄ የ9 ወር ህፃንና እናቱም ከዱባይ የመጡ ናቸው። ምንድነው ዱባይና ሳውዲ አረቢያ የሚያደርጉት? እስር ላይ ያሉ ኢትዮጵያውያንን በጅም ላይ የሰበሰቡ ወደዚህ የላኩ ናቸው ያሉት። እስር ቤት ያሉ ኢትዮጵያውያን ሳውዲ አረቢያም እንዲሁ እያደረገች ነው። እነሱ የኢትዮጵያ መንግስት ወደ ቤተሰብ አያገናኝም፣ ያው ለይቶ ማቆያ ነው የሚያስቀምጣቸው። እነዚህ እስካሁን ድረስ ዛሬም የተገኙት 8ቱ ዛሬም ምርመራ የተደረገላቸው 260 ምናምኑ ከውጭ ሀገር የገቡ ናቸው። ሬርሊ ነው እኛ ሀገር ውስጥ እዚሁ የነበሩ ከውጭ ሀገር የጉዞ ታሪክ የሌላቸው ጥቂት ናቸው እስካሁን። ይህንን እኔ እንደ ፖዚቲቭ ነገር ነው የማየው። ግን የመመርመር አቅማችን ከዚህ ከውጭ ከሚመጡ ኢትዮጵያውያን ዘሎ እዚሁም ያለነውን ኢትዮጵያውያን ባካተተ መልኩ በስፋት ቢዳረስ የሚል ሀሳቤ ነው አንዱ። ሁለተኛው አሁንም የውሃ ችግር አለ። ከንቲባውን ባለፈው ተናግረው ነበረ። በተለይ በኮንዶሚኒየሞች አካባቢ በተለይ ከሶስተኛ ፎቅ በላይ ባሉ እኛ ሀገር ኮንዶሚኒየም እስከ 7ና እስከ 11 ፎቅ ድረስ ያላቸው ኮንዶሚኒየሞች አሉ። ሲቪር የሆነ ከፍተኛ የሆነ የውሃ ችግር አለ። ጤናችሁን ጠብቁ፣ እጃችሁን ታጠቡ ማለት ውሃ በሌለበት ምንም በጣም አስቸጋሪ ነገር ነው እና ይህንን የሚመለከተው አካል የውሃ ክፍል የሚገርም ነገር የውሃ ሚኒስትር ለምንድን ነው ውሃ ሀብት ሚኒስትር ለምንድን ነው እንደ ቴሌ የቴክስት ሜሴጅ የማይጠቀመው እና በዚህ ጊዜ ውሃ ይጠፋል ተዘጋጁ የማይለን በዚህ ጊዜ ደግሞ ይመጣል ተመልሶ ብሎ ለማለት የማይሞክረው ራሱን ከዘመኑ ጋር ማራመድ የማይችልበት ምክንያት ምንድን ነው? በጣም አስቸጋሪ ነው። እኔ ራሴ የገፈት ቀማሹ ስለሆንኩኝ በእኔ የአእምር መናገር ግን አይዶን ነው። ውሃ ክፍል በጣም ትልቅ ትኩረት የሚፈልግ ይመስለኛል። መብራት አይጠፋም ጥሩ ነው፣ ግን በዚህ ወቅት በጣም የሚያስፈልገው ውሃ ነው። በየኮንዶሚኒየሙ በጀሪካን 21 ሊትር 20 ብር ነው የሚገዙት። 18 ሊትር ቢጫ ጀሪካን 20 ብር ነው የሚገዙት በጋሪ እያመላለሱ። እንደገና ተመልሰን ቧንቧው እያለ ቤታችን ከፍተን መታጠብ እየቻልን በጋሪ ላይ ፎቅ ላይ እየተሰቀለ ነው ያለበት ሁኔታና እንደው የሚመለከተው አካል ይህን ትኩረት ቢያደርግ ትልቅ ሁኔታ ነው ማለት ጥሩ ነው። እንዲሁ ውይይታችንን ከማጠቃለላችን በፊት ታጠቡ፣ ተጠበቁ የሚለው ትዕዛዝ ደርሶናል። አሁን እሱን አልፈን ደግሞ ወደማይቀረው እውነታ እየተጋፈጥን መተናልና የሚኒስትር መስሪያ ቤቶች እያንዳንዳቸው የሚገባቸውን ኃላፊነት የተወጡ ይመስልሃል? ለምሳሌ የጤና ጥበቃ ሚኒስትር የበኩሉን እያደረገ ነው፣ ህብረተሰቡን እያሳወቀ ነው። ቴሌ በተቻለው መጠን የሚችለውን እያደረገ ነው። ከዛ በኋላ ያለውን ነገር እንድንችል ለምሳሌ የስፖርትና የወጣቶች ሚኒስትር መስራት የሚችለው ነገር አለ። ሁሉም ሰው ወጣቶቹ ቤት ናቸው፣ ልጆቻችን ቤት ናቸው። በቀላሉ ይህንን ጫና ወይም ድብርት ወይም ደግሞ እንቅስቃሴ ሊሆን የሚችል ነገር ማሳየት የሚችሉበትን ኃላፊነት ተጠቅመዋል ወይ? ምናልባት ያተነፋፈስ ችግር ቢፈጠርብን እንዴት ማድረግ እንዳለብን፣ ምን ያህል መረጃዎች አሉን የሚለው ላይ የምታውቀው ነገር አለ? የወጣ የተሰራ ነገር አለ? ያለፈ የለም ብዙ ይቀራል። ባለፈው ስናወራ ከማን ሌሰን እንውሰድ የሚል ነገር አንስቼ ነበር። ከቻይና እንውሰድ ወይስ ከጣሊያን እንውሰድ? ጣሊያን ምን በማድረጋቸው ብዙ አለቁ? ስፔን ምን በማድረጋቸው ብዙ አለቁ? ቻይናስ ምን በማድረጓ ዜሮ አስገባችሁ? እነዚህ ነገሮች እኔ የሃይማኖት ተቋማት የሚያደርጉትን አፕሪሼት አደርጋለሁ። በእውነት እጅግ በጣም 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 ትልቅ ነገር ነው። ያውም የኛ ህብረተሰብ በጣም አማኝ ነው። ሙስሊሙም፣ ክርስቲያኑም፣ ፕሮቴስታንቱም፣ ኦርቶዶክሱም ከዛ ከማምለኪያ ቦታዎች መቅረት ማለት እንደ ሌላ ነገር ነው የሚታየው። ተደርጎ አይታወቅም። በቀደም መድኃኒዓለም ነበር የአመቱ መድኃኒዓለም፣ ጸጥ ብሎ ነው ያለው። ከአዲስ አበባም ከቦሌ መድኃኒዓለም ቀጥታ ስርጭቶች ነበሩ የጸሎት። እነሱ በጣም ፖዚቲቭ ነገሮች ናቸው ለኔ። ህዝቡም ተጠብቆ አይቻለሁ። የሃይማኖት አባቶችን የሙስሊም በተለይ ሀጂ ሙፍቲ ኡመር እሳቸው የሁሉም አባት ናቸው፣ ሁሉም ይሰማቸዋል።
ትላንትም ያደረጉት ነገር እንዲሁ ነው። ዛሬ ስታዩ ሪአክሽኑን በሶሻል ሚዲያዎች ስታይ እጅግ በጣም የሚገርም ነው። እየሽ እንትን ትረስት አላቸው፣ ትረስት ዴቨሎፕ አድርገዋል። የሃይማኖት አባቶች ከፍተኛ የሆነ ትረስት እምነት ዴቨሎፕ ማድረጋቸውን ነው የማየው። ሌሎቹ ቢናገሩ የሚሰማል ወይ? አይዳውት የተወሰነ ሙከራ አይቻለው፣ ግን ሳትስፋክተሪ የሚያረካ ነገር ሆኖ አላገኘሁትም። እሺ እንግዲህ ተመልካቾቻችን፣ የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ አንተም እንዳናገርካቸው የሚሰሩ ሰራተኞች፣ የሕክምና ባለሙያዎች በሚችሉት አቅም ሁሉ ህብረተሰቡን ለማገልገል በዚህ ፈታኝ ወቅት ልጄን ቤቴን ሳይሉ ምናልባት ብዙዎቻችን ከቤተሰቦቻችን ጋር ስንገናኝና ስናርፍ ሳያርፉ ህብረተሰቡን ለማገልገልና ህክምና ለመስጠት ከፍተኛ ጥረት ላይ እንዳሉ እናውቃለን። የአቅርቦትም ችግር እንዳለባቸው ነግረውናል። ይህንን ሁሉ አልፈው እየሰሩ ባሉበት ወቅት ደግሞ እንዲህ በውሳኔ ስህተት በሚፈጠር ችግር እንዲህ አይነት ላይ መውደቃቸው እጅግ አሳሳኝ ነው። ግን ለሚያደርጉት ከፍተኛ ጥረትና ልፋት በናሁ ቴሌቪዥን ስም ምስጋናችንን እናቀርባለን። ውይይታችንን በዚሁ ያጠቃልናል። ብርቱ እግዚአብሔር ከእናንተ ጋር ይሁን ነው የምንለው። እሺ፣ አመሰግናለሁ ስለሺ።